ይህ ማታለል ወንጀል ሲፈጽም የነበረው ግለሰብ ተይዞ ምርመራ እየተጣራበት ይገኛል። ሳጅን አባበል ከበደ ተጨማሪውን እንደሚከተለው ታቀርባለች። ወንጀሉ የተፈጸመው በቂርቆስ ክፍለ ከተማ ወረዳ 2 ከሚገኝ የግል ተበዳይ መኖሪያ ቤት ውስጥ ሲሆን ተጠርጣሪው የግል ተበዳይን የግል ህይወቷን በማጥናት ከህመምሽ እንድትፈወሺ ጸሎት አደርግልሻለሁ በማለት ቤቷ በመመላለስ የግል ተበዳይና ህቶቿን ጸሎቱ ውጤታማ እንዲሆን ስልክሽን ያንገት ወርቅሽንና 16000 ብር በጨርቅ ጠቅልለሽ አስቀምጪ በማለትና ከአንድ ሰዓት በኋላ እንድትከፍተው ነግሯት ከቦታው ይሰወራል። የግል ተበዳይ ከተባለው ሰዓት በኋላ ስትከፍተው ንብረቶቿን ወስዶ ለማታለያነት የሚጠቀመባቸውን ቁሳቁሶች በተመሳሳይ ጨርቅ ጠቅልሎ መሄዱን ስታውቅ ለፖሊስ በሰጠችው ጥቆማ ግለሰቡ ሊያዝ መቻሉን የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ረዳት ኢንስፔክተር ታምሩ እንግዱ ተናግረዋል። የግል ተበዳይ የሆነችውን በቲክቶክ አካውንቷ በመግባት ግለሰቧን በማግኘት በሚሴጅ በአጭር የመልእክት ልውውጥ ያምሻል እኔ ሙያተኛ ነኝ በማለት ግለሰቧን ከተዋወቀ በኋላ የግል ተበዳይ መኖሪያ ቤት በመምጣት የግል ተበዳይን ጌጣጌጦች አያስፈልጉም ጸበሉን ወይ ደግሞ ጸሎቱን ሊያሽሩብን ይችላሉ በማለት ማታለያ ዘዴ በመጠቀም የግል ተበዳይን ስልኳን የዋጋ ግምቱ 150 ሺህ የሚገመት ስልክ እንዲሁም ወርቅ የአንገት ወርቅ ሱም በተመሳሳይ ዋጋ ግምቱ 150 ሺህ የሚገመትና ሌሎች ብሮችም ከኖሩ ሰብስበሽ አስቀምጪ በማለት ጥሬ ገንዘብ 16000 በጨርቅ አንድ ላይ ጠቅልላ እንድታስቀምጥ ካረገ በኋላ በብር ልክ በመጠቅለል ነጭ ወረቀት በማዘጋጀት በሱ የተጠቀለለን ወረቀት በማስቀመጥ ይሄንን መክፈት የምትችሉት ከአንድ ሰዓት በኋላ ነው በማለት የግል ተበዳይ እንድትዘናጋ በማድረግ ስልክና ገንዘቧን ይዞ በመሰወር የጠፋና ፖሊስ ጣቢያ መጥቶ ሲያመለክቱ ፖሊስ ባደረገው ክትትል የግል ተበዳይ ጋር 2-3 ቀን በመቀየር ጊዜ በመቀየር ፖሊስም ሳይሰለች ይህን ጉዳይ በመከታተል ግለሰቡን ለመያዝ የተቻለ መሆኑ ነው። ህብረተሰቡ ከተመሳሳይ አታላይ ግለሰቦች ሊጠነቀቅ እንደሚገባ ረዳት ኢንስፔክተር ታምሩ አሳስቧል።